ማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። ሰላም ተማሪዎች እንደምን አላችሁ? ከዋሸራ አካዳሚ እየተዘጋጀ የሚቀርብላችሁ የ12ኛ ክፍል ማትማቲክስ ሳብጀክት ሲሆን ቻፕተር 1 ታይትላችን ወይም ቶፒካችን ሲኮንስስ ኤንድ ሲሪስ ሲሆን የዛሬው ሌሰናችን ደግሞ ሌሰን 11 ዳይቨርጀንስ ኤንድ ኮንቨርጀንስ ኦፍ ኢንፋይናይት ሲኮንስ ይሆናል ማለት ነው። ስለዚህ በተመሳሳይ መልኩ አንድን ቶፒክ ከማንበባችሁ በፊት ማስታወስ ያለባችሁ ከዚህ ቶፒክ ላይ ምንድን ነው ይዤ ማለፍ ያለብኝ፣ ያ ማለት ኦብጀክቲቫችን ወይም ዘ ለርኒንግ አውትካምስ ኦፍ ዘ ቶፒክ ኦር ዘ ሌሰን ማለት ነው። at the end of this lesson students will be able to ቢያንስ እነዚህ ሁለት ኦብጀክቲቮች ከዚህ ሌሰን ላይ ይዛችሁ ማለፍ ይጠበቅባችኋል ማለት ነው። የመጀመሪያው ነው የሚለው ዲፋይን ኤ ኮንቨርጀንስ ኤንድ ዳይቨርጀንስ ሲኮንስ። ኮንቨርጀንስ ሲኮንስ ምንድን ነው? ዳይቨርጀንስ ሲኮንስ ምንድን ነው? እነዚህን ዲፋይን ወይም ማውቀም መሄድ አለብን። ሁለተኛው ኦብጀክቲቭ ወይም ለርኒንግ አውትካም ቼክ ዘ ጊቭን ሲኮንስ ኢዝ ኮንቨርጀንስ ኦር ዳይቨርጀንስ። የሰጠን ሲኮንስ ኮንቨርጀንስ ነው ወይስ ዳይቨርጀንስ ብለን ቼክ ማድረግ ይጠበቅብናል ማለት ነው። ስለዚህ ወደ ዕለቱ ሌሰናችን ስንሄድ ዳይቨርጀንስ ኤንድ ኮንቨርጀንስ ኦፍ ኢንፋይናይት ሲኮንስ። እሺ ተማሪዎች ልክ ባለፈው እንዳየነው በዚህ ቻፕተር ላይ ሲኮንስ ኤንድ ሲሪስ ላይ ሁለት አይነት ሲኮንሶችን አይተናል። ምናምን አርትሜቲክ ሲኮንስ እና ጂኦሜትሪክ ሲኮንስ ናቸው። ስለዚህ ጋር የምናየው ሁለት ኬዝ እናያለን ማለት ነው። የመጀመሪያው ምን በአርትሜት ሲኮንስ አርትሜት ሲኮንስ ኤኤን which is equal to ለምሳሌ ስጠን ሲኮንስ 2n plus 2 as the first term n አንድ ሲሆን 4 ሁለት ሲሆን 4 ደምሮ 2 6 3 ሲሆን 2 ሲባዛ 3 6 8 እያለ ሲኮንሳችን ቀጥላ። የምን አይነት ሲኮንስ ምንድን ነው? አርትሜቲክ ሲኮንስ ነው የምንለው። አርትሜቲክ ሲኮንስ ከሆነ ምንድን ነው ዳይቨርጀንስ ኤንድ ኮንቨርጀንስ የምንለው? ፎር አን ኢንፋይናይት ሲኮንስ ዜር አር ኬዝስ ኦፍ ኮንቨርጀንስ ኤንድ ዳይቨርጀንስ ዌን ኤን አፕሮች ቱ ኢንፊኒቲ። የኤን ዋጋ ወደ ኢንፊኒቲ አፕሮች ሲያደርግ አርትሜት ሲኮንስ ላይ አርትሜት ሲኮንስ ኤኤን እነዚህን አራት ኬዞች እንመለከታለን ማለት ነው ለአርትሜት ሲኮንስ። የመጀመሪያው ኮንቨርጀንስ የሚሆነው መቼ ነው? ሲኮንስ ኤኤን ኢዝ ኮንቨርጅስ ቱ ኤ ሚንስ ኤ ኮንስታንት ሪል ነበር ወደ ኮንስታንት ሪል ነበር ኮንቨርጅ የሚያደርገው መቼ ነው? ኤን አፕሮች ቱ ኢንፊኒቲ ዛት ዘ ሲኮንስ ኮንቨርጅስ ቷት ኤ ኮንስታንት ነበር ኤ ከሆነ ምን ይባላል? ሲኮንሱ ኮንቨርጀንስ ሲኮንስ እንለዋለን። ያ ማለት ዌን ኤን አፕሮች ቱ a positive infinity or negative infinity that an is approached to what a constant real number a ካደረገ the sequence is called what convergence sequence። ዳይቨርጀንስ ሲሆንስ ዳይቨርጀንስ ላይ ኬዛለን ሶስት ኬዞች አሉን። a sequence and diverges to infinity አንድ ሲኮንስ ወደ ፖዚቲቭ ኢንፊኒቲ ዳይቨርጅ አደረገ ካል as n approach to infinity n approach to what infinity የn ዋጋ እየጨመረ ሲሄድ የሲኮንሱም ዋጋ እየጨመረ ከሄደ ያምነው ዳይቨርጀንስ ነው። ለምን ወደ ኮንስታንት ቁጥር ምን አላደረገም? ኮንቨርጅ አላደረገም። ሁለተኛው ኬዝ ሲኮንስ ኤን ዳይቨርጅስ ቱ ማይነስ ኢንፊኒቲ። አሁንም አንድ ሲኮንስ ወደ ኔጌቲቪቲ እየቀነሰ ከሄደ ያማ ለምሳሌ ማይነስ 2 ማይነስ 4 ማይነስ 8 ማይነስ 10 ይሄ ወደ ምን እየሄደ ነው? ወደ ኔጌቲቭ ኢንፊኒቲ እየሄደ ነው። ስለዚህ ምን ይባላል? this is called divergence sequence እንለዋለን ማለት ነው። it's called divergence sequence። ሶስተኛው ኬዝ ደግሞ a sequence an vibrates this is called has no limits this is called divergence። ስለዚህ ማለት ነው ለምሳሌ ሲኮንሳችን ለምሳሌ -2 +4 -8 እንደዚህ ኦዚሌት እያደረገ የሚሄድ ከሆነ ይህ ሲኮንስ ምን ይባላል? ዳይቨርጀንስ እንለዋለን። ስለዚህ ኮንቨርጀንስ ለማለት አንድ ሲኮንስ በአጭሩ መሆን አለበት ወደ ኮንስታንት ሪል ነበር አፕሮች ካደረገ ሲኮንስ ይባላል፣ ኮንቨርጀንስ ሲኮንስ እንለዋለን። ዳይቨርጀንት ከሆነ ግን ሶስት ኬዞች አሉ። ኤን ወደ ምን ከሄደ የኤን ዋጋ ወደ ፖዚቲቭ ኢንፊኒቲ እየጨመረ ሲሄድ ሲኮንሱም ወደ ፖዚቲቭ ኢንፊኒቲ የሚጨምር ከሆነ ዳይቨርጀንስ ነው። አጌን አሁንም ሲኮንሱ ወይም ኤን ዋጋ ወደ ኢንፊኒቲ ሲሄድ የኤን ቫሊዩም ወደ ማይነስ ኢንፊኒቲ የሚሄድ ከሆነ ይህም ዳይቨርጀንስ ነው።
ሶስተኛውንም ሃዝ ኖ ሊሚት ያ ማለት ሲኮንሱም ካደረግ ቫይብሬት የኤን ዋጋ አንድ ጊዜ ኔጌቲቭ አንድ ጊዜ ፖዘቲቭ የሚቀያየር ከሆነም ነው ኖ ሊሚት ሃዝ ኖ ሊሚት ሚንስ ዛትስ ኮልድ ዳይቨርጀንስ። ሁለተኛው ኬዝ ለምንድን ነው? ለጂኦሜትሪ ሲኮንስ ነው። Considering infinite geometric sequence, Gn is equal to r the power of n. This is called a geometric sequence where G1 is equal to r ሲሆን ነው። You know geometric sequence? G1 is equal to r ከሆነ ለዚህ ስናባዛው r the power of n and the common ratio r where there are cases of a convergence and divergence when n approaches to infinity as follows. ስለዚህ ጂኦሜትሪክ ሲኮንስ ላይ አሁንም ደግሞ አራት ኬዞች ኖረውናል። እስኪ እነሱ እንመልከት። ፎር ኬዝስ ኢን ዘ ኬዝ ኦፍ ጂኦሜትሪክ ሲኮንስ እዚህ ጋር ደግሞ በምን የሚከፈለው በቫሉስ ኦፍ አር ነው። ዋትስ አር ሚንስ ኮመን ሬሾ አር ግሬተር ዛን ዋን ሲሆን ዌን አር ግሬተር ዛን ዋን አር ግሬተር ዛን ዋን ዌን ኤን አፕሮች ቱ ኢንፊኒቲ ዘን ጂኤን አፕሮች ቱ ኢንፊኒቲ ምንድን ነው ሊሆን የሚችለው? ለምሳሌ ሲኮንሳችን ሆንዜ ሲኮንስ ጂኤን ኢዝ ኢኳል ቱ 5 ዘ ፓወር ኦፍ ኤን ብንል ኤን አንድ ሲሆን 5 ሁለት ሲሆን 25 ሶስት ሲሆን 125 እያለ ይቀጥላል። ስለዚህ አር ግሬተር ዛን ዋን ሲሆን ነው የኮመን ሬሾአችን ከአንድ በላይ ሲሆን ወይን ኤን አፕሮች ቱ ኢንፊኒቲ የኤን ዋጋ እዚህ ጋር ወደ ኢንፊኒቲ ሲሄድ 1 2 3 4 5 ወደ ኢንፊኒቲ ጂኤን አፕሮች ቱ ወደ ኢንፊኒቲ ይሄ ወደ ኢንፊኒቲ አፕሮች ያደርጋል። ስለዚህ የሲኮንስ ምን ይባላል? ዚስ ኢዝ ኮልድ ዋት ዳይቨርጀንስ። ዳይቨርጀንስ ሲኮንስ ነው ማለት ነው። ለምን ወደ ኮንስታንት ቁጥር አፕሮች አላደረገም። ሁለተኛው ኬዝ ቱ አር ኢዝ ኢኳል ቱ 1 ሲሆን ዌን ኤን አፕሮች ቱ ኢንፊኒቲ ዘን ጂኤን አፕሮች ቱ ዋት 1 ዋት ኢዝ 1 ኢት ኢዝ ኮንስታንት ነበር። ለምሳሌ ሲኮንሳችን ጂኤን ኢዝ ኢኳል ቱ 1 ኦቨር 5 ዘ ፓወር ኦፍ ኤን ብንል ኤን አንድ ሲሆን 1 ኦቨር 5 ሁለት ሲሆን 1 ኦቨር 25 ሶስት ሲሆን 1 ኦቨር 125 አሁን የኤን ዋጋ ወደ ኢንፊኒቲ ሲሄድ 1 ኦቨር 25 1 ኦቨር 125 ወደ ማን አፕሮች ያደርጋል? እዚህ ጋር ለምሳሌ ወደ ዜሮ ነው አፕሮች የሚያደርገው። ስለዚህ ችኛዋ ኬዝ ነው የምታጠቃልን ዘ አብሶሉት ቫልዩ ኦፍ አር ለዛ ነዋን ያ ማለት የአር ቫልዩ በማን በኔጌቲቭ አንድ እና በአንድ መካከል ከሆነ ማለት ነው። አብሶሉት ቫልዩ ኦፍ አር ለዛ ነው ሚንስ ዘ ቫሉስ ኦፍ አር ባሪስ ቢትዊን ዋት -1 and 1 ሶ when n approach to infinity then gn approach to 0 this is called what convergence ይሄ ኮንቨርጀንስ ነው ማለት this is called convergence በተመሳሳይ መልኩ አሁንም የሆነ ሲኮንስ as n approach to infinity then the geometric sequence approach to 1 ወደ ኮንስታንት ቁጥር አፕሮች ካደረገ ይሄ ምን ይባላል? this is called convergence ኮንቨርጀንስ ሲኮንስ ነው ማለት ነው። እሺ ሶስተኛውስ አር ለዛን ኦር ኢኳል ቱ ኔጌቲቭ 1 ኮመን ሬሾአችን ከኔጌቲቭ 1 በታች ከሆነ ለምሳሌ -2 -3 -4 ከኔጌቲቭ 1 ያነሰ ከሆነ when n approach to infinity then gn ቫይብሬት ያደርጋል ነው። ስለዚህ gn ቫይብሬት ካደረገ ምን ያህል ነው? ልክ ባለፈው ፔጃችን ላይ ይሄ ምንድነው ዳይቨርጀንስ ነው ማለት ነው። this is called divergence እሺ ተማሪዎች እንግዲህ ጂኦሜትሪ ሲኮንስ ላይ እነዚህ አራት ኬዞች አሉ። ኮመን ሬሾአችን ነው ቼክ የምታደርጉት አር ከአንድ በላይ ሲሆን ምንድነው ዳይቨርጀንስ ነው። ምንም ጂኦሜትሪ ሲኮንስ ላይ ስትሄዱ when the common ratio is greater than 1 ሲኮንስ ነው ዳይቨርጀንስ እና when the values of r is less than ኔጌቲቭ 1 ከኔጌቲቭ 1 በታይ ከሆነም አሁንም ሲኮንሳችን ነው ዳይቨርጀንስ ሲኮንስ ነው። ነገር ግን አር አንድ ሲሆንና አር ዘ አብሶሉት ቫልዩ ኦፍ አር ኢዝ ኢኳል ቱ 1 ያ ማለት በኔጌቲቭ 1 እና በአንድ መካከል ከሆነ ኮመን ሬሾአቸው ሲኮንሱን ነው ኦልዌይስ ኮንቨርጀንስ ነው። ሶ ወደ ኤግዛምፕል ስንሄድ ፋይንድ ዌዘር ዘ ጊቨን ጂኦሜትሪ ሲኮንስ ዳይቨርጅ ኮንቨርጅ ኦር ቫይብሬት አስ ኤን አፕሮች ቱ ኢንፊኒቲ እዚህ ጋር የምናያቸው ከኤ እስከ ኤፍ አካባቢ ጥያቄዎች አሉ። እነዚህ ሲኮንሶች ምንድነው ዳይቨርጀንስ የትኛው ነው? ኮንቨርጀንስ የትኛው ነው? ወይም ቫይብሬት የሚያደርገው የትኛው ሲኮንስ ነው? እዚህ ጋር ኤን ቫልዩ ምን ሲሆን አስ ኤን አፕሮች ቱ ዋት ኢንፊኒቲ ወደ ፖዚቲቭ ኢንፊኒቲ ሲሄድ፣ ስለዚህ ሶሉሽኖቹን እንመለከታለን ማለት ነው። ሶ ሶሉሽን ፎር ኤ as a geometric sequence gn is equal to gn which is equal to the square root of
ስሪ ዘ ፓወር ኦፍ ኤን ነው የሚለው። ስለዚህ ምን ማግኘት አለብን? አርን ማወቅ አለብን። ዋትስ ዘ ኮመን ሬሾ ፎር ዚስ ጂኦሜትሪ ሲኮንስ፣ ለዚህ ጂኦሜትሪ ሲኮንስ ኮመን ሬሾያችን ወይም አር ስንት ይሆናል? የሀብቱ ሊስት ሰም ኦፍ ዘ ተርምስ፣ ምናልባት ተወሱን ኤግዛምፕል ካያችሁ በኋላ አርን በቀላሉ ከተሰጣችሁ ሲኮንስ ላይ ማወቅ ይቻላል። ግን ሉኪንግ ዘ ፈርስት ሰም ኦፍ ዘ ተርምስ ኦፍ ዘ ሲኮንስ የኤን ዋጋ አንድ ሲሆን ራዲካል ስሪ ዘ ፓወር ኦፍ ዋን ማለት ራዲካል ስሪ፣ ራዲካል ስሪ ዘ ፓወር ኦፍ ቱ ሲሆን ስንት ይሆናል? ሶስት። ራዲካል ስሪ ዘ ፓወር ኦፍ ስሪ ሲሆንስ ዘ ኪዩብ ሩት ኦፍ ስሪ ዘ ፓወር ኦፍ ዋት ዘ ፓወር ኦፍ ስሪ፣ ዘ ፓወር ኦፍ ፎር ሲሆንስ ናይን እያለ ጂኦሜትሪ ሲኮንሳችሁ ይቀጥላል። ስለዚህ ከዚህ ላይ ዋትስ አር ኮመን ሬሾ፣ ኮመን ሬሾ ኦር አር which is equal to dividing the second to first one፣ ሁለተኛውን ለአንደኛው ማካፈል፣ ሶስተኛውን ለሁለተኛው፣ አራተኛውን ለሶስተኛው እያካፈል ነው። ስለዚህ ኮመን ሬሾችን ሶስት ሲካፈል ለማን? ለራዲካል ሶስት። ሲ ማለት ሶስት ኦቨር ራዲካል ሶስት ምን እናድርገው? ራሽናላይዝ ዘ ዲኖሚኔተር ማለት ነው። ራዲካል ስሪ ሲባዛ በራዲካል ስሪ የምን ይሆናል? ሶስት ሲባዛ ራዲካል ሶስት፣ ሶስት ራዲካል ሶስት ኦቨር ራዲካል ሶስት ሲባዛ በራዲካል ሶስት ሶስት። ስለዚህ ሶስት በሶስት ጠፋልን። ማንቀረን? ራዲካል ሶስት። ስለዚህ ኮመን ሬሾችን አር ስንት ነው? ራዲካል ሶስት። ሶዛት ዋት ዘ ኮመን ሬሾ አር ኢዝ ኢኳል ቱ ራዲካል ሶስት። ስለዚህ ኬዞች ስንመለከት የአር ዋጋ ራዲካል ሶስት ማለት ከማን ይበልጣል? ከአንድ ይበልጣል ማለት ነው። ግሬተር ዛን ዋን። ስለዚህ ዌን ዘ ኮመን ሬሾ ኢዝ ግሬተር ዛን ዋን ምን ነው የሚለው ኬዟን ላይ ዌን ኤን አፕሮችስ ቱ ኢንፊኒቲ ዘን ኤን አፕሮች ቱ ወደ ማን ሄዳል? ወደ ፖዘቲቭ ኢንፊኒቲ ነው የሚሄደው። እዚጋ ለምሳሌ ሲመለከቱ እዚጋ የኤን ዋጋ ወደ ኢንፊኒቲ ሲሄድ እዚጋ ዋጋውም ወይም የሲኮንሱ ቫልዩ ምን ያደርጋል? እየጨመረ ይሄዳል። ስለዚህ ወደ ማን ይሄዳል? ወደ ኢንፊኒቲ ይሄዳል። ወይም ባጭሩ ዘ ኮመን ሬሾ ኢዝ ግሬተር ዛን ዋን ዘ ሲኮንስ ኢዝ ኮልድ ዋት? ዳይቨርጀንስ ነው ማለት። ዜርፎር ዘ ሲኮንስ ጂኤን which is equal to radical 3 the power of n is ምንድን ነው? ዳይቨርጀንስ ነው ማለት ነው። ዳይቨርጀንስ ሲኮንስ ፎር ቢን ስንመለከት በተመሳሳይ ቢ as the geometry sequence gn is equal to 3 over 4 the power of n። ልክ አሁንም ኤ ላይ እንዳየ ነው የመጀመሪያው ሰም ተርሞችን ኤን አንድ ሲሆን ስንት ይሆናል? 3 ኦቨር 4 ዘ ፓወር ኦፍ 1 3 ኦቨር 4 ሁለት ሲሆንስ ኤን ሁለት ሲሆን 3 ስኩዌር ማለት ነው 9 4 ስኩዌር 16 ኤን 3 ሲሆን 3 ዘ ፓወር ኦፍ 3 ማለት 27 ነው። 4 ዘ ፓወር ኦፍ 3 64 እያለ ሲኮንሳችን ይቀጥላል ማለት ነው። ስለዚህ ከዚህ ላይ ኮመን ሬሾዎች ማለት ነው ኮመን ሬሾ ወይም አር እኩል ይሆናል 9 16ኛ ሲካፈል ለማን? ለሶስት አራተኛ። ይህ ማለት 9 16ኛ ሲባዛ በአራት ሶስተኛ ሪስፕሮካል ሆነ በአራት አንድ በአራት አራት በሶስት አንድ በሶስት ሶስት ስለስንት ሆነ? ሶስት አራተኛ ነው ማለት ነው። አሰሩም እዚህ ጋር ጂኦሜትሪ ሲኮንሳቸው እዚህ ጋር 3 ኦቨር 4 ዘ ፓወር ኦፍ ኤን ማለት ኦለች ምናት ኮመን ሬሾ ወይም አር ሶ ዛት አር ምን ሆነልን? አር ኢዝ ኢኳል ቱ 3 ኦቨር 4 ሶስት አራተኛውን የት ነው የምናገኘው? ከአንድ የበለጠ ነው ወይስ ከአንድ ያነሰ ነው? which is ለዛ ነው አት ዋን ከአንድ ያነሰ። ስለዚህ ከአንድ ካነሰ ወይም እዚህ ጋር 3 4ኛ 9 16ኛ 27 64ኛ ምን እያደረገ ነው የሚሄደው? እየቀነሰ ነው የሚሄደው ማለት ነው። when n approaches to infinity ጂኤን ወደ ምን ነው የሚሄደው? ጂኤን approaches to what? converge to 0 ይህ ማለት ይሄ ዲኖሚኔተር ላይ ያለው በጣም እያደገ ሲሄድ ከላይ ያለው ደግሞ ስሞለር ነው። ስለዚህ ትንሽ ቁጥር ሲካፈል ለትልቅ ቁጥር ወደ ማን ነው አፕሮች የሚቀርበው የሚሄደው?
ወደ ዜሮ አፕሮች ያደርጋል። ወይም ይህም ባናውቅም እዚህ ጋር ሬሾችን ኮመን ሬሾ ከአንድ በታች ከሆነ ምንድን ነው ያልነው? ዜርፎር ዘ ሲኮንስ gn is equal to 3/4 the power of n is convergence. ሲኮንስ በተመሳሳይ ሲ ላይ ስንሄድ ሶሉሽን ፎር ሲ ጂኤን ኢዝ ኢኳል ቱ ማን ሰጠን? ኔጌቲቭ 1/2 ዘ ፓወር ኦፍ ኤን ነው። ኮመን ሬሾአችን ማነው? ከዚህ ላይ ማይነስ 1/2። በት ኢፍ ዩ አንደርስታንድ ዚስ ኮንሰፕት ሊስቲንግ ሰም ኦፍ ዘ ተርምስ የኤን ዋጋ አንድ ሲሆን ስንት ይሆናል? የኔጌቲቭ 1/2። የኤን ዋጋ ሁለት ሲሆን ማይነስ 1 ስኩዌር ፖዘቲቭ 1 2 ስኩዌር 4 ኤን 3 ሲሆን ማይነስ 1 ዘ ፓወር ኦፍ 3 ማይነስ 1 ቱ ዘ ፓወር ኦፍ 3 8 ኤን 4 ሲሆን ማይነስ 1 ዘ ፓወር ኦፍ 4 ፖዘቲቭ 1 ቱ ዘ ፓወር ኦፍ 4 16 እያለ ሲኮንሳችን ይቀጥላል። ስለዚህ ከዚህ ላይ ኮመን ሬሾ ወይም አር ስንት ነው ማለት ነው? 1/4 ሲካፈል ለማን? ለኔጌቲቭ 1/2። ይህ ማለት 1/4 ሲባዛ 2 ኔጌቲቭ 1 በሁለት 1 በሁለት 2 ስለዚህ ማን ይቀራል? ማይነስ 1/2 ነው ማለት ነው። ኮመን ሬሾአችን ማይነስ 1/2 ከሆነ ሶ ዛት ዋዝ አር ኢዝ ኢኳል ቱ ኔጌቲቭ 1/2። ኔጌቲቭ 1/2 ማን ይገኛል? በኔጌቲቭ 1 እና በፖዘቲቭ 1 መካከል የሚገኝ ከሆነ ወይም ይሄ which is ለዛ ነው ከአንድ ያነሰ ሶ when n approaches to infinity then ሲኮንሳችን ጂኤን ወደ ማን ነው አፕሮች የሚያደርገው? ይህን ሲኮንስ ትመለከቱ 1/2 1/4 ማይነስ 1/8 1/16 ዲኖሚኔተር ላይ ያለው ቁጥር ቬሪ ላርጅ እየሆነ ነው የሚሄደው። ስለዚህ ስሞለስት ነበር ወይም 1 ዲቫይድ ባይ ዘ ላርጀስት ነበር። ኢት አፕሮች ቱ ዋት? አፕሮች ቱ ዜሮ። therefore the sequence gn is equal to minus 1/2 the power of n ምንድን ነው ማለት ነው? ኮመን ሬሾአችን ከአንድ በታች ስለሆነ is convergence። ኮንቨርጀንስ ሲኮንስ ወደ ማለት ኮንቨርጅ የሚያደርገው ወደ ዜሮ ኮንቨርጅ ያደርጋል። in the same way d ላይ ስንሄድ as the sequence gn is equal to 3/5 the power of n አሁንም እዚህ ላይ ኮመን ሬሾአችን ማለት ነው 3/5 ነው። how to determine it? n አንድ ሲሆን 3/5 ይሆናል። n ሁለት ሲሆን 3 ስኩዌር 9 5 ስኩዌር 25 3 ሲሆን 3 ዘ ፓወር ኦፍ 3 27 ማለት ነው። 5 ዘ ፓወር ኦፍ 3 125 እያለ ሲኮንሳችን ይቀጥላል። ስለዚህ ከዚህ ላይ ኮመን ሬሾ ወይም አር ኢዝ ኢኳል ቱ ስንት? 9 25ኛ ሲካፈል ለማን? ለ3 5ኛ። ይህ ማለት 9 25ኛ ሲባዛ 5 ስንት? 3ኛ። በ5 1 በ5 5 በ3 1 በ3 3 ስለዚህ ስንት ሆነ? 3/5 ኮመን ሬሾአችን ነው ማለት ነው። ስለዚህ ምን ያመለክተናል? ይሄ ሶ ዛት አር ኢዝ ኢኳል ቱ ስንት? 3/5 3/5 ከማን ያንሰ? which is less than 1 ስለዚህ ከአንድ ካነሰ ወይም n approaches to infinity then gn ወደ ማን ነው አፕሮች የሚያደርገው? 3/5 9 25 27 125 ዲኖሚኔተር ያለው ነው ቬሪ ላርጅ። የኤን ዋጋ እዚህ ጋር ላርጅ ሲሆን ዲኖሚኔተር ላይ ያለው ላርጅ ቬሪ ላርጅ ይሆናል። ስለዚህ ዛት ስሞለር ነበር ዲቫይድ ባይ ቬሪ ላርጅ ነበር ዛት አፕሮች ቱ ዋት? አፕሮች ቱ ዜሮ ይሆናል ማለት። therefore the sequence n is equal to 3/5 the power of n is approach to 0 ከሆነ
is convergence. Convergence sequence. Similarly, question E ላይ ስንሄድ ምን የሚለው gn is equal to minus 2 the power of n ይላል። What's the sum of the sequences? ሊስት እናድርግ እስኪ። ወይም ኮመን ሬሾችን ማለት ኔጌቲቭ 2 ናት። So how to determine it? Minus to the power of 1 ኔጌቲቭ 2 n 2 ሲሆን minus to the power of 2 ፖዚቲቭ 4 n 3 ሲሆን minus to the power of 3 minus 8 4 ሲሆን minus to the power of 4 16 እያለ ሲኮንሳችን አንድ ጊዜ ኔጌቲቭ አንድ ጊዜ ፖዚቲቭ እያደረገ ነው የሚሄደው። ሶ ዋትስ ኮመን ሬሾ ወይም አር ስንት ይሆናል? 4 ሲካፈለ ስንት? ለኔጌቲቭ 2 ኔጌቲቭ 2 ወይም ኔጌቲቭ 8 ሲካፈል 4 ኔጌቲቭ 2 16 ሲካፈል ኔጌቲቭ 8 ኔጌቲቭ 2 ሶ ዛት ሲኮንሳችን ምን ነው የሚያደርገው? እዚህ አር ኢዝ ኢኳል ቱ ኔጌቲቭ 2 ይሄ ከማን ያንሳል? which is less than ኔጌቲቭ 1 ኔጌቲቭ 2 ከኔጌቲቭ 1 ያነሰ ነው። ስለዚህ ከዚህ ላይ ኮንክሉድ እናደርጋለን ሲኮንሳችን ዳይቨርጅ ነው የሚያደርገው but when n approach to infinity እዚህ ጋር የኤን ዋጋ ወደ ፖዚቲቭ ኢንፊኒቲ አፕሮች ሲያደርግ ሲኮንሳችን ጂኤን ወደ ማን ነው አፕሮች የሚያደርገው? ኔጌቲቭ ፖዚቲቭ ኔጌቲቭ ፖዚቲቭ ኔጌቲቭ ፖዚቲቭ እያለ ሄደው ጂኤን ኢዝ ዋት ቫይብሬት ያደርጋል ማለት ነው። ቫይብሬትስ ካደረገ ሰው ኬዝ ላይ እንዳየ ነው when r the common ratio is less than negative 1 the sequence is what vibrates ነው የሚለው vibrates። ስለዚህ ቫይብሬት ካደረገ has no limit or it is called what divergence. Lastly, therefore, the sequence, the geometric sequence gn is equal to minus 2 the power of n is divergence. Divergent sequence. እሺ ተማሪዎች የዛሬው ሌሰናችን ይሄን ይመስላል። በሚቀጥለው ሌሰን እስከምንገናኝ እንዳዘነጉ የማሳስባችሁ ነገር ላይክ፣ ኮመንት፣ ሼር እንዲሁም ሰብስክራይብ ማድረጋችሁን አዘንጉ። ሰላም ሁኑ። ሰላማችሁ ይብዛ። ፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ